ምን ያህል ፎቶዎች አሉሽ? አሁን ራሴ ስልኬ ፉል ነው 17000። የፎቶ ሱሰኛ ነሽ? አይ አይደለሁ። ናበል የቹኩሮቹን አድርግልኝ። እሺ ማይ ካናል አድርገው። አይ ወቅታዊ ጉዳይ አለ፣ ዜናውን አድርግልኝ። ጎረምሳው አባዬ ሙሉ ቀን የደጋገምኩ አይደል? እነሱ እንደሆነ አዲስ ዜና አቁ የሚደግም ይድገምሽ። እሷን ተዋት ልጄ፣ ዜናውን አድርግልኝ። ከንቱ በቃ በተራ በተራ ታያላችሁ። በዚህ መቀናቱ ነው? እስቲ አይምሮህም ይረፍ። አዎ ቀሊራ፣ አንተ እኔን አታስጨንቁኝ። እኔ አልፈልግ፣ እኔ መጨነቅ አልፈልግም። አባዬ የማይ አንቺ ሴትዮ በስተርጅና የጎረምሳ ጦርነት ታያለሽ። አንተ ክፋት እኮ ነው የምልህ። ሁቴ አልቀረብህም። ማን ያረጀው? አንተ እኮ እኔ ብርቄ። አንተ ቀይረው። እኔ የለሁበትም። ይሁን እኔ ይኸው ሪሞርቱን አስቀምጫለሁ። ክፋት ደናች። አንተ የእናት ቢጤ እንደነች። እና አባዬ በቀበቶ ነጠላ ጫማ ፈልገህ ነው? ክፋትልኝ። እማዬ ምንድን ነው ነጠላ ጫማ? ከበላይ እንዲያትፍትህ አገላግላችሁ። ገንዘብ አላት ብሎ መልከ ጥፉ ማግባት ገንዘቡ የሚያልቅና ሁለተኛው ጥፋት ወዲያው ፈጠን ብሎ አይነ ስዋን ማጥፋት። ማማዬ ማማዬ ይኸውላችሁ፣ ዛሬ ይቺ ልጅ አግኝቻለሁ። ታውቋታላችሁ ሁላችሁ፣ የመጨረሻ ማለት ነው። ይሄ የድሮ ተደራራቢውን ሳቃ ነው የምታክለው። ቁመቷ በመድሃን ያለ አንቺ ሰው እንዳይረግጥሽ። አሁን ፀጉሯን ረግጠው፣ በጣም ረጅም ነው ፀጉሯ ባይዘው እና ረግጠው ልትወድቅ ነበር። አሁን እዛ አዲስ ሙት የጠላት ወሬ ነው። ምንም የጠላት ወሬ አይደለም፣ ግን የመጨረሻ ምርጥ ሰው ነች። ክርስቶስ ምድረ ያላንቺ ኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም። እኔ መቾጣኝ ያልሆንኩትን እንድሆን አታስጨንቅኝ። እባክሽ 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 ተይኝ። በመንፈቀ ሌሊት ሌላ ወንድ አቅፌ አልጋ ላይ ተኝቼ አይተኸኛል ወይ? እሺ ይቅር፣ ባውራ ጎዳናው ላይ ከሌላ ወንድ ጋር ይዘኸኛል ወይ? ታዲያ ለምንድን ነው ምኑ እንዴ ራቅሽኝ? አይንና ፈር ብለሽ አልይ ያልሽኝ፣ ገና ከሩቅ ሳይሽ የገላመትሽኝ። ፍቅር አይገባኝም ምን እኔ መቻልኩኝ፣ ያላንተ ኖራለሁ እኔ መቾጣኝ። ይሄ ዲያግራ የሚሉት ኪኒን በጣም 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 ተጽዕኖ እየፈጠረ ነው። ጎረቤቴ ነው አንድ ዶዮ የሚባል ልጅ ጎረቤቴ አከራችለት። በቀደም አንዷን ልጅ ይዞ ገብቶ እስከ አንድ ሰዓት ድረስ ኧረ በእናትህ ምግብ አልበላህም ወይ? ጠጠር ነው የበላህ ወይ? ድንጋይ ነው የበላህ ወይ? ፈሳሽ የለም ወይ? እያለች በቃ ስታለቅስ፣ እኛንም አላስፈላጊ ሴክስ አደረግን። ሙቀቱ ወደ እኛ ተዛመተ፣ ወደ እኛ ወደ ጎረቤት ሀገር ማለት ነው። አሁንም እኛም ጨርሰን አልጨረሰም፣ እንደገና አሁንም ኧረ በእናትህ እህት የለም ወይ ትላለች። ኧረ አሁንም ስተናደድኩ ሱሪ የለበስኩና እንደ ወጣሁኝና በሩን ከፈት አድርጌ ሲሄድ እለዋ ላይ ይለዋል፣ ይወቅጠዋል፣ ይጨምረዋል። በቃ ከዛ ቀስ አልኩና እኔ ነገር አደጋ ነው አልኩና ቂጡን ከፈት አደረኩና በጆጓ ነበር ብድግ አድርጌ ቂጡን ከፍቼ ዶቅ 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 ሳደርግልን ልጅቷ ኡፍ አለች። ደግ መስራት ለራስ ነው። ጎረቤት ሀገር ደግ ሰራዎች ምን ላድርግ? ይሄ ዲያግራ ምኑ ጠንቀቅ ማለት ያስፈልጋል። ቡልጋሪያ ቡልጋሪያ፣ አንዳንድ ሰው ቡልጋሪያ፣ አንዳንድ ሰው ጆሯቸው የማይሰማ ጨረቃ ስሏቸው ፈረቃ አይምሉ፣ ኮረና ስሏቸው ወረና አይምሉ። ሴትዮዋ ለቅሶ አለባቸው። ቡልጋሪያ ቡልጋሪያ በሚለው መኪና ዘለው ገቡ እና ለቅሷቸውን ጀመሩ። ተቀጨ እንደው ተቀጨ ተቀጨ። አብሮ አደገ አብሮ አደገ። መኪናውን አቅለጥ። እናቴ ምን ሆኑ? ቤት አለቅሳሉ እንዴ? መኪናውን አይበጥብጡ። አሁንም ጀመሩ። እንደው ተቀጨ ተቀጨ ተቀጨ። አብሮ አደገ አብሮ ኧረ እኔ ሴትዮዋ ምን ሆኑ? ጆሮትን እንዳሞት በኋላ ምንድን ነው አንገቱ ነው እንዴ የቀጨው? የተቀጨው ታሾፋለ እንዴ? አንተ ዘመድ ያለህም እንዴ? ሂሳቡ ስንት ነው? 5 ብር ከፈሎ ኧረ በእናቶት የት ነው የጫንከው? የት ብሎ ነው የገቡት? ቡልጋ ይኸውልዎት፣ ጆሮትን ያሞታል። ለቅሶ አብዟል አልኩት፣ ምርን አሳለፈ ጆሮት። ቡልጋሪያ ነው ያልነው። በሉ ተቀጭዎትን ይዞት ውት። እሺ አብሮ አደግ አብሮ አደግ ተቀጨ። ይረዱ ይረዱ ይረዱ። ኧረ ተው ተው፣ በመድኃኒዓለም እየተሳሰብን እየተሳሰብን። ኧረ ተው ተው ተው። ይውስቱ ይውት ይውት። ይሄንማ ከናው የለም እንዴ? እናንተ ትንሽ እንኳን አታፍሩም? እዘኑ እንጂ። አይ ኧረ በመድኃኒዓለም